ሰላም ጤና ይስጥልኝ። ውድና እየተከበራችሁ የወሰን አንኮበር ቻናል ተከታዮች በሙሉ እንኳን ደህና መጣችሁ። አዲስ የመጣችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። በዚህ በቻናሌ የተለያዩ ነገሮችን ይዘን እንቀርባለን። እናመሰግናለን። እንኳን ደህና መጡ። በጣም እኮ ጠንካራ ነው። በጥይት ብትመታው ይበሳም። ቤት ለመስራት እኮ እዚህ ነው የሚጠቀሙበት። ጎጆ ቤቱ ለመለጠፍ ፊኒሽ ዋናው እኮ በጣም ትልቅ ነው አሉ እዚህ ጋር እና ደግሞ ወደዛ አልፈህ የሆነ ቦታ ላይ አለ። የተለያየ ድንጋይ ይመስላል እኮ ግን ትልልቅ እኮ ነው። ከዚህ እንደዚህ ካየው አጠገቡ ስትደርስ በጣም ትልቅ ነው። በጣም ትልልቅ ናቸው። በክሬን ካልሆነ በስተቀር አይቀመጥም። ሰላም ጤና ይስጥልኝ። ውድና እየተከበራችሁ የወሰን አንኮበር ቻናል ተከታዮች በሙሉ እንኳን ደህና መጣችሁ። አዲስ የመጣችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። በዚህ በቻናሌ የተለያዩ ነገሮችን ይዘን እንቀርባለን። እናመሰግናለን። እንኳን ደህና መጡ።